ራሱን ሀገራዊ ፓርቲ ነኝ ብሎ የሚያሞካሸው ብልጽግና ፓርቲ ከመጋረጃ ጀርባ ያለው ትክክለኛ ማንነቱ ተገልጦ የብሔር ፓርቲ መሆኑን አደባባይ በወጣ የባለስልጣናቱን ትርክ በይፋ አስመስክሯል። ክልሎችን ለመምራት በመንበሩ የተቀመጡ የብልጽግና አመራሮች ተናበውና ተቀናጅተው ሀገራችን ከገጠማት ዘርፈ ብዙ ፈተና ለማውጣት በጋራ በመስራት ከህዝቡ አንድ እርምጃ ቀድመው የመፍትሄ ሀሳብ ማቅረብ ሲገባቸው መሽቶ በነጋ ቁጥር እርስ በርስ እየተናከሱ አለፍ ሲልም ለጸብ እየተጋበዙ ከኑሮ ውድነቱ በላይ ራሳቸው አመራሮቹ ለሀገር ስጋት ሆነዋል። በብልጽግና ቤት ውስጥ በሚፈጠር የስልጣን ሽኩቻ ለማሸነፍ ህዝብን ከህዝብ ማጋጨት ከችግሩ የማምለጫ ስልት ተደርጎ በተደጋጋሚ መወሰዱ እጅግ አሳዛኝና አሳፋሪ እውነታ እየሆነ መጥቷል። የህዝብን አብሮ መኖር በቋሚነት በመሸርሸር የመንደራቸው አውራ ለመሆን የሚታትሩ የብልጽግና አመራሮች ከዚህ አስነዋሪ ድርጊታቸው ሊታቀቡ ይገባል። እንደ ሀገር የተደቀኑብን ችግሮች ጥልቀትና ግዝፈት በግብታዊነትና በእልህኝነት የሚፈቱ ስላልሆኑ በመነጋገር መግባባት ላይ መድረስ ብቸኛው አማራጫችን መሆኑን በማመን ሁሉም አካላት አገርን አስቀድመው በሰከነ መንገድ ሊነጋገሩ ይገባል። እንደ ሀገር እስካሁን ያለፍንበት ሰቆቃና ስቃይ ከበቂ በላይ ነው። ብልጽግና እንደ ቀደመው ጊዜ ያሻኝን ባሰኘኝ ሰዓት እፈጽማለሁ ብሎ የሚሄድበት አጓጉል መንገድ በሚፈጠር ችግር በሀገርና በህዝብ ላይ ለሚደርሰው ለእያንዳንዱ መከራ ተቀዳሚ ተጠያቂ እንደሚሆን ለማሳወቅ እንወዳለን። የዜጎችን ደህንነት ማስጠበቅ ተቀዳሚ ሚናው የሆነው መንግስት በተለያየ ጊዜ በሚወስዳቸው ግብታዊ የሆኑ እርምጃዎች ዜጎችን ስጋት ውስጥ ሲከት ንጹሐንንም ሲያስጠቃ ቆይቷል። በዚህ ሁኔታ ዝም ብሎ መቀጠል ሀገሪቷን ከማፍረስ አይተናነስም። ከዚህ ቀደም በብዙ መግለጫዎችና በጋራ ውይይቶች ወቅት ብልጽግና ፓርቲን ከማያዋጣና ሁላችንንም ከሚያጠፋፋ ተግባሩ እንዲቆጠብ ስንመክር ቆይተናል። መንግስትም በኢትዮጵያ ህዝብም ሆነ በፖለቲካ ኃይሎች የተሰጠውን ትዕግስት የሚመጥን ሀገር የማቅናት ስራ ሊሰራ ቀርቶ ሹማምንቶቹ በእርስ በርስ በአደባባይ ግጭት እሰጥ አገባ ውስጥ እየገቡና ግልጽ በወጣው አስተዳደራዊ ድክመት ሀገርን ገደል ለመክተት ከጫፍ ሲያደርሱ በዝምታ ማለፉ ቀጣይም ጊዜ እንድንሰጋ አድርጎ ነው። የአንድ ሀገር መንግስት ተቀዳሚ ተልዕኮ የዜጎችን ደህንነት ማስጠበቅና ሰላማዊ የስራ አካባቢ መፍጠር ነው። ከቅርብ ጊዜ ወዲህ የሀገራችን የጸጥታ ችግር ቅድመ ትንበያ የሚሰራው መንግስታዊ አካል ደካማ ወይንም ቸልተኛ በመሆኑ የንጹሐን ዜጎች ህይወት እንደዋዛ እየተቀጠፈ አካል እየጎደለ ሀብትና ንብረታቸው እየወደመ ይገኛል። ተስፋ ከተጣለበት ለውጥ ማግስት በመላው ሀገሪቱ እየተባባሱ የመጡት የደቦ ፍርድ እና ስርዓት አልበኝነት አንዱ ምክንያት የመንግስት የደህንነት መረብ መላላት፣ አለፍ ሲልም እነዚሁ የመንግስት አካላት የግጭቱ ተባባሪ መሆን ነው ብሎ ኢዜማ ያምናል። ባለፉት 3 ዓመታት በጣም ጥቂት ቦታዎች ለምሳሌ በሶማሌ እና ኦሮሚያ አካባቢ ተገጭቶ እናቀው የነበረው ግጭት በደቡብ አልፎ በምዕራብ በሰሜን ዞሮ አገሪቱን ከዳር እስከ ዳር እያካለለ በእሳት እየለበለበ እንደሆነ ይታወቃል። ምናልባትም ከዚህ የግጭት አዙሪት መውጫው ብቸኛው መንገድ ዜጎች ኢትዮጵያን በመሆናቸው ብቻ በሉዓላዊት ግዛቷና ድንበር ውስጥ የሚኖሩ ዜጎች ሁሉ መብታቸውና ነጻነታቸው ተከብሮላቸው ሲኖሩ ብቻ እንደሆነ ኢዜማ ያምናል። ስለዚህ ምናልባትም የተከተልነው የዘርና በቋንቋና በዘር ማንነት ላይ የተመሰረተው ፌዴራሊዝም ውጤት ነው ብለን እናምናለን። ይሄም ሊታረም የሚችለው የፌዴሬሽኑን አደረጃጀት ስለውጠው ነው።